ሰላም ጤና ይስጥልኝ ወዴት የጃብሻ ቻናል ቤተሰቦች እንዴት ናችሁ? ዛሬ በአዲስ ቪዲዮ የዴዘርት አሰራር ይዤላችሁ ብቅ ብያለሁኝ። እጅግ በጣም ቀላልና ቆንጆ ጣፋጭ ዴዘርት አሰራር ነው። እኔ በጣም ስለወደድኩትኝ እናንተም ተወዱታላችሁ ብዬ በማሰብ ይዤላችሁ ብቅ ብያለሁኝ። መልካም ቆይታ እየተመኘው ወደ ቪዲዮ ገባለሁ። ዴዘርታችንን ለመስራት መጀመሪያ ብርቱካኔን እቆራረጣለሁኝ። የምሰራው ከብርቱካንና የወተት ዴዘርት ነው። እኔ 6 መካከለኛ ብርቱካኖችን አዘጋጅቻለሁ። እናንተ መጠኑ ከዚህ እየጨመረ ከሆነ ብርቱካናችሁን መጨመር ትችላላችሁ። እንዲሁም ከዚህ ያነሰ ትንሽ ከሆነ መጠቀም የምትፈልጉት ቀንሳችሁ ብርቱካኑን መጠቀም ትችላላችሁ ማለት ነው። እኔ ያሰብኩትኝ በግማሽ ሊትር ወይንም 500 ሚሊ ሊትር ወተትና ብርቱካን ነው ለመስራት ያሰብኩትኝ። ያው እንደምታዩት ይሄ ጃግ የሚይዘው ግማሽ ሊትር ነውና አልሞላም። ትንሽ ውሃ ጨምርበታለሁኝ እሱን ለመሙላት። ትንሽ ውሃ ነው የተጠቀምኩትኝ፣ ምንም ችግር የለውም። ከዛም በመቀጠል 2 ድስቶች አዘጋጅቻለሁ። እዚህ ጋር ጨምቄ ያዘጋጀሁትን ያጠለልኩትን ጁስ እጨምራለሁኝ ድስቴ ውስጥ። እንዲሁም ወተት ግማሽ ሊትር። ከዛን ይሄ የበቆሎ ዱቄት ነው። ማንኛውም የበቆሎ ዱቄት አይሆንም። እንደዚህ ለዴዘርትና ለአንዳንድ ነገሮች የምንጠቀምባቸው በቆሎ ዱቄቶች አሉ። ከዛን በቆሎ ዱቄቱን 2 ማንኪያ ያደረኩት፣ እንዲሁም 3 የሾርባ ማንኪያ ስኳር ጨምራለሁ። ስኳራችንን መጨመርም መቀነስም እንችላለን፣ ያው እንደ ፍላጎታችን ነው። በቆሎ ዱቄቱን ደግሞ እንደ እንትናችን እንደ ብዛቱ እንደምንሰራው ብዛት ይወስናል። ከዚህ ያነሰ ከሆነ ለምሳሌ 250 ሚሊ ሊትር የምትጠቀሙ ከሆነ 1 ማንኪያ መጨመር ይኖርባችኋል። ከዛም በላይም ከሆነ እንደዛው ዱቄታችንን ከጣርነው በኋላ ሲበስል በጣም ስለሚወፍር መጠኑን ማመጣጠን ይኖርብናል ማለት ነው። ከጣርነው በኋላ ቶሎ ቶሎ እናማስለው። እሳታችንን ቀነስ አድርገን ቶሎ ቶሎ እያማሰልን ከስር እንዳይዝብንና እንዳይጓግል ቶሎ ቶሎ ማማሰል ይኖርብናል ማለት ነው። አሁን እንደምታዩት እየተንተከተከ ነው፣ ወደ መብሰል ነው ያለው። ያው እንደምታዩት እጄ ሳላቋርጥ በተራ በተራ ሁለቱንም እያማሰልኩኝ ነው። ያው እያየን ነው፣ በጣም እንዳይወፍርብን እያየን እናበስለዋለን። ብዙ ሰዓት እየተንተከተከ በሄደ ቁጥር ይወፍርብናልና እያየን የምንፈልገው ደረጃ ላይ ሲደርስ እናወጣዋለን ማለት ነው። ያው እንደምታዩት እዚህ ቅጥነት ላይ ሲደርስ ከዚህ በኋላ በስሏል ማለት ነው። እሳቱን አጠፋለሁ። ከዚህ በኋላ በቅቶታል። እንደዚህ የምናስቀምጥበት ሳህን ኩባያ ነገሮችም ሊሆን ይችላል። እንደዚህ ሳህንም በምንፈልገው ነገር እናዘጋጅና እዛ ላይ እኔ የኬክ ማጋገሪያ ሳህን ያዘጋጀሁት። ከስር ነጩን የወተቱን አደረኩ፣ ከላይ ደግሞ የብርቱካኑን እንደዚህ እያረኩኝ አንዱን ከላይ አንዱን ከታች እያደረኩኝ እስከምጨርስ ድረስ እንደዚህ ጨምራለሁ ማለት ነው። በትኩሱ ማድረጋችን ቆንጆ ነው።
በተቀመጠ በቀዘቀዘ ቁጥር እየወፈረ ስለሚሄድ በኋላ እንደዚህ ለማስተካከል አይመችምና በትኩሱ ገና እንዳወረድ ነው ማስቀመጥ ያለብን እቃ ላይ መገልበጥ ይኖርብናል ማለት ነው። ትንሽ እየተቀመጠ በሄደ ቁጥር ይወፍራል እና እንደ መጀመሪያው ፈሰስ አይልም። ለዛ ነው ደግሞ በትኩሱ ማድረጉ ጥቅሙ። አሁን ይሄንን ለትንሽ ሰዓት ገና ትኩስ ስለሆነ ትንሽ አቀዘቅዘዋለሁ። ከቀዘቀዘልን በኋላ እንደዚህ ሻፍነን ፍሪጅ ውስጥ አስገባዋለሁ። በደንብ እስከሚቀዘቅዝ ለ1 ሰዓትም ሆነ ለ2 ሰዓት ፍሪጅ ውስጥ ከተን እናቀዘቅዘዋለን። አሁን ፍሪጅ ውስጥ በደንብ ቀዝቅዞልኛል፣ ቆንጆ ሆኗል። ዳርዳሩን እንደዚህ ስገለብጠው እንዳይቆረስብኝ ዳርዳሩን እንደዚህ አላቅቀውና በሳህን እገለብጠዋለሁ። እንደምታዩት በጣም ነው የሚያምረው። ከለሩም በጣም ደስ ይላል። ይሄንን ይመስላል እንግዲህ እንደምታዩት ነው። ደግሞ ቆርሰን እንቀምሰዋለን። በጣም ነው ደስ የሚለው። እኔ በጣም ነው የወደድኩትኝ። ጣዕሙ ራሱ ልነግራችሁ አልችልም። በጣም ደስ ይላል። ቅዝቃዜው ራሱ በጣም ደስ ይላል እና እናንተም እስቲ ለልጆች ራሱ ቆንጆ ነው። እንደምታዩት የተሰራው ከወተትና ከብርቱካን ነው። ለልጆችም እጅግ በጣም ቆንጆ ነው ብዬ አስባለሁኝ። እናንተም ሰርታችሁ ሞክሩት፣ ተወዱታላችሁ። እንግዲህ የዛሬ ቪዲዮ ይሄንን ይመስላል። ከወደዳችሁት ላይክ አድርጉ። ያላችሁንም አስተያየት ኮሜንት ላይ አስቀምጡልኝ። ሰብስክራይብ ያላደረጋችሁና ቤተሰብ ያልሆናችሁ ሰብስክራይብ በማድረግ የደውል ምልክቷን ተጫኗት። እንዲሁም ቤተሰብ እንድትሆኑ በትህትና ጋብዣችኋለሁ። ለጓደኞቻችሁም ሼር ማድረግ አትርሱ። የዛሬ ቪዲዮዬን እንግዲህ ይሄን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ እያልኩኝ ሰናበታችኋለሁ። ባይ ባይ።